አዲሱ የኮሮና ቫይረስ በአይን የማይታይ ከሰው ወደ ሰው ከከተማ ወደ ከተማ ከሀገር ወደ ሀገር እንዲሁም ወደ ሁሉም የዓለም ጥግ በፍጥነት የሚሰራጭ በሽታ ነው። ማናችንም ብንሆን በቫይረሱ ልንያዝ ልንታመምና በሽታውን ልናስተላልፍ እንችላለን። በኮሮና ቫይረስ የተያዘ ሰው ሲተነፍስ ሲናገር በሚያስል ወይም በሚያስነጥስበት ጊዜ በሚሊዮኖች የሚቆጠሩ ጎጂ ቫይረስ ያሉባቸው ጥቃቅን ጠብታዎች ወደ አየር ይሰራጫሉ። በአቅራቢያው ላይ ባለው ነገርም ያርፋሉ። በመሆኑ ቫይረሱ ሳናውቀው ወደ ሰውነታችን ይገባል። አየር በምንስብበት ጊዜ በአፋችን በአፍንጫችንና በአይናችን ላይ ያርፋሉ። እጆቻችንም ላይ እንነካቸውና አይናችንን ወይንም አፍና አፍንጫችንን ልንነካ እንችላለን። በእነዚህ መንገዶች ቫይረሱ ወደ ሰውነታችን በመግባት ያጠቃናል። ብዙ ሰዎች በኮሮና ቫይረስ ቢያዙ በጠና ላይ ታመሙ ይችላሉ። በቫይረሱ ቢያዙም እንኳን መያዛቸውን ላያውቁ ይችላሉ። በመሆኑም ለብዙ ሰዎች ያስተላልፋሉ። በጥቂት ሳምንታት ውስጥ አንድ ሙሉ ሰፈር ወይንም መንደር በበሽታው ይጠቃ ይችላል። አብዛኛው የታመሙ ሰዎች በራሳቸው ሲያገግሙ፣ ነገር ግን የተወሰኑት በተለይም በእድሜ የገፉና ሌሎች ተጓዳኝ በሽታዎች ያሉባቸው ሰዎች በጠና ሊታመሙና ሊሞቱ ይችላሉ። ኮሮና ቫይረስ ሰዎች በሚሰባሰቡበትና ተጠጋግተው በሚገኙበት ቦታዎች በቀላሉ ይሰራጫል። ህዝብ በሚበዛባቸውና በሚጨናነቁ ቦታዎች አለመገኘት፣ ርቀታችንን መጠበቅ፣ የአፍና አፍንጫ ጭንብል በአግባቡ መጠቀም፣ ፊታችንን በእጃችን ከመነካካት መቆጠብ፣ በምናስልበት ወይንም በምናስነጥስበት ጊዜ አፋችንን በውስጠኛው ክንዳችን ክፍል መሸፈን፣ እጆቻችንን በውሃና በሳሙና በሚገባ መታጠብ፣ እንዲሁም በተደጋጋሚ የሚነካኩ ነገሮችን ቶሎ ቶሎ ማጽዳት። ጠንቃቆች ነበርን። ነገር ግን አንድ ቀን እናታችን ትኩሳትና ደረቅ ሳል ታመመች። በጣም ታማና ደክማ ስለነበር ነርስ ጋር ደወልን። ነርሷም እናታችን በኮሮና ቫይረስ ተይዛ ሊሆን እንደሚችል ነገረችን። በከተማችን ብዙ ሰዎች በኮሮና ቫይረስ ተይዘው ነበር። ከዚያም ለኛ ደህንነት ሲባል እናታችን በደንብ እስኪሻላት ድረስ የአፍና የአፍንጫ መሸፈኛ መጠቀምና ራስዋን ከኛ ግላ መቆየት ነበረባት። እኛም ከእናታችን ተላልፎብን በኮሮና ቫይረስ ልንያዝ ስለምንችል ለ14 ቀናት ከቤት መውጣት የለብንም። የቅርብ ሰዎቻችን ምግብና ሌሎች የምንፈልጋቸውን ቁሳቁሶች ያቀብሉናል። እኛም መመሪያዎችን እንከተላለን። ማለትም ፊታችንን ከመንካት ተቆጥበናል። የምንነካካቸውን ቦታዎች በሳኒታይዘር እናጸዳለን። ሁልጊዜም እጆቻችንን እንታጠባለን። ንጹህ አየር ለማግኘትም መስኮታችንን እንከፍታለን። እናታችን አጠገብ በሚሆንበት ጊዜ ሁልጊዜ የአፍና የአፍንጫ መሸፈኛ እንጠቀማለን። ቀናቶች አለፉ። እናታችንም ተሻላት። ቫይረሱንም አላስተላለፈችም። እኛም የ14 ቀናት የቤት ውስጥ ቆይታችንን አጠናቀቅን። በመጨረሻም ሁላችንም ጤነኞችና ደስተኞች ሆነን ከማህበረሰቡ ውጪ በነበርንበት ጊዜ ከተማሚ እናታችን ጋር የወሰድነው መመሪያ ኮሮና ቫይረስ እንዳይሰራጭ ረድቶናል። እርሱም እነዚህ መመሪያዎች በመጠቀም ራስዎንና ማህበረሰቡን ከኮሮና ቫይረስ ይጠብቁ።